ዘካ ክፍል 10 ብስም ላህ ራሕማን ራሒም አልሐምዱ ልላህ ረብ ልዓለሚን ወላ ዓቂበቱ ልልሙተቂን ወላ ዑድዋነ ኢላ ዓላ ልዛሊሚን ወሰለ ላሁ ወሰለመ ዓላ ነቢይና ሙሐመድ ወዓላ አሊሂ ወሳሕቢሂ አጅመዒን አማ በዕዱ ፈያ ዒባድ ላህ አሰላሙ ዓለይኩም ወረሕመቱ ላህ ወበረካቱ። እንደምን አላችሁልኝ? እንደምን ከረማችሁልኝ? እንሻአላህ እንግዲህ በትናንትና እንዲሁም ከትናንት ወዲያ ባሉ ፕሮግራሞቻችን እንግዲህ እጅግ ወሳኝ በጣም ብዙዎቻችን ልናውቀው ልንገነዘበው ስለሚገባ የዘካ ጥቅሞች እየተማማርን እንገኛለን። ዘካ ትልቅ ጥቅም እንዳለው ሐቂቃ ለብዙዎቻችሁ እንግዲህ ግልጽ አድርጌያለሁ። ስለዚህ እንደ አንድ ሙስሊም ዘካ ምን ጥቅም እንዳለው ማወቅ ከእያንዳንዳችን የሚጠበቅ ነው ማለት ነው። ሐቂቃ ዘካ ማለት በተለይ ከገንዘባችን አንጻር ስናየው ለገንዘባችን ያው ህይወት ማለት ነው። ዘካ የማይከፈልለት ገንዘብ ያው ህይወት እንደሌለው ሰው ነው ማለት ነው። ህይወት እንደሌለው ያው በድን ነው ማለት ነው ሐቂቃ። ወይም ደግሞ አንድ ሰው ቅንጭላቱ ከተቆረጠ ኦልሬዲ ያ ሰው ምን ሆነ ማለት ነው? ሞት አለቀ። ለገንዘብም ልክ ዘካ እንደዚህ ነው። በቃ ህይወቱ ነው፣ ነፍሱ ነው። ገንዘባችን ዘካ ካልተከፈለለት ያው መይት በሉት እንደሞተ ነው። የወደቀ ገንዘብ ነው፣ ጥንብ ነው እየበላን ያለ ነው ሐቂቃ። እና ባካችሁ ዘካ ላይ በጣም በብዙዎቻችን ዘንድ መዳከሞች ይታያሉ። ይሄ መሆን የለበትም ማለት ነው። ብዙዎቻችን ላይ ዘካ አልገባንም። አዘካቱ ዒባደላህ ሚን መሐሲን ልኢስላም አለዚ ጃአ ቢልሙሳዋት ወተራሑም ወተዓጡፍ ወተዓውን وقطع دابر كل شر يهدد الفضيلة والأمن والرخاء إلى غير ذلك من مقومات البقاء لصلاح الدنيا والآخرة. زكاة من محاسن الإسلام كسلمنا وبتوج عندنا وسلمنا من أركان الإسلام نوبلنا سوستنيا ويسلمنا مع زنو ጃአ ቢልሙሳዋት ወተራሑም ወተዓጡፍ። ይሄ ዘካ ደግሞ ለምንድን ነው? እዝነት ነው። መራራት አለው ውስጡ፣ መተጋገዝ አለው። ተንኮለኛን ጥጋበኛን ቁርጥ ያደርጋል። ከኔ በላይ ማን ሀብታም አለ እያለ የሚንበጣረረውን አይ አለቃ ጌታ አለ ይሄን ደንግጎብሃል ብሎ ዘካ ይኮረኩመዋል እንዳይጠግብ። እሱ ብቻ እየበላ እንደፈለገ ከኔ በላይ ብር ያለው የለም እያለ እንዳይወጠር የራሱ የሆነ ቀመር አስቀምጦለታል። ከዚያው ለደሃው በተቀመጠለት ቀመር መሰረት እንዲሰጥ ያደርጋል ማለት ነው አላህ ሱብሓነሁ ወተዓላ። ይሄን ያክል ትልቅ ደረጃ አለው ማለት ነው ዘካ። እና ኢንሻአላህ እባካችሁ ዘካ ላይ ባንዳከም ደስ ይለኛል። ፈዋኢዶችን እንግዲህ በአላህ ፈቃድ እያየን እንገኛለን። ዛሬ በአላህ ፈቃድ የተወሰኑትን አቅርቤ እናጠቃልለዋለን ይህን ርዕስ። ባለፈው እንግዲህ እስከ 12 ድረስ አቅርቤ ያለው 13ኛ አነሃ ቱከፊሩ ልኸጣያ፣ ወንጀልን ታብሳለች ዘካ። የወንጀል ማበሻ ሰበብ ነች፣ ምክንያት ነች ዘካ። ይህን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። አሰደቀቱ ቱጥፊኡ ልኸጢአተ ከማ ዩጥፊኡ ልማኡ አናር። ሰደቃ ማንኛውም ሰደቃ ዘካም ይገባል እዚህ ውስጥ። ቱጥፊኡ ልኸጢአ ወንጀልን ታብሳለች፣ ታጠፋለች። ከማ ዩጥፊኡ ልማኡ አናር ውሃ እሳትን እንደሚያጠፈው ዘካም ወንጀልን ታብሳለች። ስንቶቻችንን ወንጀል ውስጥ
የተጨማለቅን ያለ ነው። ሰደቃ እንስጥ፣ ዘካ እንስጥ፣ አንሳነፍ። ዘካ መስጠት ላይ አንሳነፍ። ቁርጥር አድርገን 1,000,000 ብር ካለን ቁጥር አድርገን 25,000 ብር ከሆነ እንስጥ። በቃ ምን ችግር አለው? ተቀምጧል። ምን በቃ መርዙን ነው እኮ ንቅል ያደረግንለት። ይሄ የኛ አይደለም። ከአንድ ሚሊዮን ላይ 25,000 ብር ስናወጣ ብዙዎቻችን ትልቅ ያረግን ይመስላል። ወላሂ አይደለም። በቃ አላህ ሀብታሙንም በማይጎዳ ለድሃውም በማያንስ መልኩ ይችን ስሌት ቁጭ ያደረጉ ነቢዩ ዓለይሂ ሰላቱ ወሰላም። አለቀ። ይሄ ነው መሆን ያለበት። ስለዚህ በጣም ብዙ ወንጀል በየቀኑ ብቻ እንኳን የምንሰራው ወንጀል ወላሂ ሰደቃ በየቀኑ ያስፈልገናል። በአሁን ዘመን በተለይ ማለት ነው። ሐቂቃ አላህ እያዘነልን እንጂ በሰከንድ ውስጥ ብቻ የምንሰራው ወንጀል ወላሂ ለእኛ የጥፋት መንስኤ ነው። አላህ ግን ቻይ ነው። ሐቂቃ አላህ አዛይ ነው። አላህ ሩህሩህ ነው። ለባሮቹ በጣም አዛይ ጌታ ነው እንጂ በሰከንድ ውስጥ እስኪ እኛ የምንሰራው ወንጀል እናስበው እስኪ እናውቀዋለንና ሁላችንን የምንሰራው ማለት ነው። ወላሂ እንደ ወንጀላችን ቢሆን ኖሮ እዚህ ምድር ላይ አንድም ህይወት ያለው ነገር ሊቆይ አይችልም ነበር። አላህ ግን አዛይ ነው። እስኪ ምናልባት ካሁን ደግሞ ቢመለሱ ቢጸጸቱ እድል አለ። አልሐምዱሊላህ ይኸው ዛሬ ዱንያ ላይ የመቆየት እድል ሰጥቶናል። ነገር ግን ዘካ ያልከፈልን ሾዎች አለን። ወላሂ አላህን ፍሩ። ስለዚህ ከወንጀላችሁ መዳን፣ ከወንጀል መጠበቅ የምትፈልጉ ከሆነ ሰደቃ ስጡ፣ ዘካ ስጡ ማለት ነው። ሌላው ዘካ በማህበረሰብ ውስጥ 14ኛ ወይም 13ኛ ልናደርገው እንችላለን። ዘካ እነሃ ተጅዐሉ ልሙጅተማዕ ልኢስላሚየ ከአነሁ ኡስረቱን ዋሒዳ። ዘካ የሙስሊሙን ማህበረሰብ እንደ አንድ ቤተሰብ ነው የሚያስተሳስረው። ድሃው ከሀብታሙ ዘካ ሲያገኝ አንድ አይነት ቤተሰብ እየሆነ ነው። ለካ ለችግሬ ደራሽ ወገን ወንድም አለኝ የሚል የእኹዋ መንፈስ ይፈጠራል ማለት ነው። ዩድፊ ፊህ ልቃዲሩ ዓለ ልዓጅዝ ወልገንዩ ዓለ ልሙዕሲር ፈቱስቢሑ ሒነኢዝን እኹወቱ ልኢስላም ዛሂራ ويصبح الإنسان يشعر بأن له إخوة يجب عليه أن يحسن إليهم كما أحسن الله إليه. لك وندم اهتالين ينين شجر مردع بلو دهوم يرقاقل بيتسوون بملكا ممر على مالتنو بزيجيزي يا مسلم مهابرة سبع عند النتي يتأنكرة ወህዳ እየመጣ ይሄዳል ማለት ነው። ስለዚህ ይሄ ሌላው ጥቅም ነው ማለት ነው ኢንሻአላህ። ሌላው አነ ዘካተ ትጥፊኡ ሐራረተ ተውረት ልፉቀራ ሊአነ ልፈቂረ ቀድ የጊዙሁ አንየጅደ ሃዘ ረጁል የርከቡ ማ ሻአ ሚን ልመራኪብ ወየስኩኑ ማ ሻአ ሚን ልቁሱር ወየእኩሉ ማ የሽተሂ ሚን ጠዓም። ሌላው የዘካ ጥቅም ምንድን ነው? አነ ዘካተ ቱጥፊኡ ሐራረተ ተውረት ልፉቀራ። ተውረት ማለት እንግዲህ ምንድን ነው? ኢርቲፋዕ ነው። የድሃውን ማህበረሰብ ፍላጎት ታስተካክላለች ማለት ነው። ታጠፋዋለች ሐራራውን። ድሃ ብዙ ነገር ያምረዋል። ሀብታም እንደፈለገ ሲበላ፣ በቅንጦት ህይወቱን ሲገፋ፣ የፈለገውን መኪና ሲገዛ፣ የፈለገው ሀገር ሂዶ ሲዝናና፣ ድሃው ይንገበገባል፣ ይቀናል። በዚህ ጊዜ ዘካ ሐራራውን፣ ያንን ውስጡ ያለውን ንዳድ ታስታግስለታለች ማለት ነው። የሚፈልገውን ነገር በተወሰነ መልኩ እሱም በአቅሙ ፍላጎቱን እንዲያሟላ እድል ትፈጥርለታለች ዘካ። ይሄም ሌላው ትልቁ የዘካ ፈዋኢድ ነው።
أما هذا الفقير فلا يركب إلا رجليه ولا ينام إلا على الأسمال وما أشبه ذلك دها بغرو ببعد غرو نوم مهدو سربيس مكينة اللوم فوق وسط عينورم ساربيت وسط نوم منورو كمريت غاريت تطبق اج فراش لاي نوم يادرو በቀን አንድ ጊዜ በጣም ወይ ቁራሽ እንጀራ ቁራሽ ዳቦ አፈራፈር በሚል ሽሮ ይሆናል የሚበላው ዘይት የለለው ምንም የለለው ስጋማ ብርቅ ነው ስጋ ምናልባት የቅንጦት ምግቡ ነው እሱ ዘንድ ምናልባት ብዙውን ጊዜ በቲቪ ይሆናል የሚያየው ወይ በሌላ ነገር ወይ ሰደቃ ላይ ይሆናል ወይ ሰርግ ላይ ይሆናል የሚያገኘው ስለዚህ እንዲህ አይነት ነገሮችን ያስተካክላል ميزانه ويندهوني على رجال مالتنو لا شك أنه يجد في نفسه شيئا فإذا جاد الأغنياء على الفقراء كسروا ثورتهم نهاينة فلاقو تاتشون نهاينة استاتشون مفتروا النداد يسبر الله تشو على مالتنو للاو زكاة أنها تمنع جرائم المالية كالسرقات والنهب وما أشبه ذلك الله أكبر ليلو يزكاة اللقو تكم من دنو ليبنة كمانيا النتن يكنسل لمن دهو مجم سيربو ميبالاو سيات أزر فيانو ميقبو زكاة كستانو غني الرقاقال زكاة براسو كغنزبو ليسي كفلت غنزبون راسو يتبقوال بلنال مها برسبون يتبقوال ዘካ የሚሰጡ ሰዎች እኮ አላህ ገንዘባቸውን ይጠብቅላቸዋል ማህበረሰቡ በራሱ ይጠብቅላቸዋል لان الفقراء ياتيهم ما يسد شيئا من حاجتهم ويعذرون الاغنياء لكونهم يعطونهم من مالهم يعطون ربع العشر في الذهب والفضه ميجباچون ስለሚሰጧቸው ማህበረሰቡን ይጠብቃሉ ማለት ነው ሌብነት ቀማኛነት ዝርፊያ አይኖርም ማለት ነው ማጭበርበር አይኖርም ማለት ነው አለበለዚያ እስኪነዩ ይሄ በወሮ በላ ባደገኛ ቦዘኔ በከፍተኛ ዘራፊዎች ሚጠቃ አካባቢ በዋናነት ምንጩ የአላህን ሐቅ ካለመጠበቅ መሆኑን መረዳት ተገቢ ነው ማለት ነው እንግዲህ ሐቂቃ ዘካ ከዚህም በላይ በጣም ብዙ ጥቅሞች እንዳሉት መዘርዘር ይቻላል ማለት ነው ለዛሬ እንግዲህ ኢንሻአላህ በአጠቃላይ የዘካ ፈዋኢዶች ثمراቶች ይሄን ይመስላሉ ማለት ነው ነገር ግን አባካችሁ ሐቂቃ በዛሬው መጨረሻ ሳምንቱ መልእክቴ ምን ለማስተላለፍ መፈልገው ምንድነው አባካችሁ ዘካ ላይ አትሳነፉ ሐቂቃ ዘካን እንደ ቀላል አድርገን ያያየን ያለን ሰዎች ስላለን ማለት ነው አላህን ንፍራ ለማለት ወዳለው የዛሬው ትምርታችን ይሄን ይመስላል የዘካ ትምርታችን ገና አልተጠናቀቀም እጅግ በጣም ቁልፍ ትምርቶች ይቀሩናል ወሰለላሁ ወሰለም ዐላ ነብይና ሙሐመድ ወላሁ አዕለም